ከቤቴ የጠፋው ጥገኛ እዳይን ያልከፈልኩ ሩጫዬን ያልጨረስኩ መንገደኛ እኔ ብቻ አይደለሁም ብዙ እንደሚጎድለኝ ብዙ እንደሚቀረኝ አውቃለሁ ራሱን የጠላ ከቤቱ የጠፋ ስደተኛ በመላስ የሚኖር ወረተኛ በስራው ሚታበይ ኃጢአተኛ ወዳጁን የከዳ በደለኛ እኔ ብቻ አልነበርኩም ከዚያም በላይ እንጂ እንዲህ ብዬ ማስተባበል የማልችላቸውን ብዙ ስህተቶች ሰርቻለሁ ስንቱን ትእዛዝ እንዳልጠበቅኩ ስንቱን ቃልህን እንዳጣመምኩ ሳስብ እፈራለሁ እንደ ኃጢአቴ ሳይሆን እንደ ቸርነትህ መኖሬን ሳስብ አፍራለሁ በተመሳሳይ ሰዓት እንዳንተ አይነት የይቅርታና የምህረት አባት እንዳለኝ ሳስታውስ እኮራለሁ በጥፋት ማዕበል በመዋዥቅ ውስጥ ሐሳብ ውስጥ እንዳለው ነፍሴ ከዚህ በላይ በኃጢአት እንዳትጋለብ ምን ማድረግ እንዳለብኝ ለራሴ መንገር እችላለሁ ብዬ አስብ ነበር ግን ተሳስቻለሁ አላውቅም በሕይወት ያቆመኝን አምላክ በመዘንጋት ዓይኔን በእንባ ልቤን በኩራት ቤቴን በፍርሃት ሞልቼ ከራሴ ጋር ማውራት አበዛው መሰል ጠፋው ስል ይበልጥ ጠፍቻለሁ ነቃው ስል ይበልጥ ተኝቻለሁ ዛሬ ግን መንገዴን ላስተካክል ጥፋቴን ላጠፋው ስተቴን በማረም መነሻዬን ያስተካከለ እርሱ ሁሌም ለእኔ የተሻለውን ያውቃል በማለት እርሱን ተስፋ እርሱን መድረሻ በማድረግ ከጠባቡ መንገድ ለመጓዝ ታጥቄ ተነስቻለሁ እግዚአብሔር ይመስገን ለራስ ሲሉ ራስን ማጣት ምን እንደሚመስል ኖሬያቸዋለሁ ጫውጫው የሚል ያለፈ ጉምዛዛ ህይወቴን ወደ ኋላ በመተው የዘላለም ውሃ በሆነው እርሱ የደረቀ አፌን ጥሜን አርክቻለሁ ሰዎች ለምን እንደሚርቁኝ ለምን እንደማይበረክቱልኝ በማሰብ እንዳልተብሰለሰልኩ ዛሬ ከፈጣሪ ርቄ ከፍጡራን መቅረብ እንደማይቻል ተምሬያለሁ እግዚአብሔር ይመስገን ዛሬ የአዳም ልጅነቴን ጨርሼ የኢየሱስ ክርስቶስ የሆንኩበትን ቀን እንደ ልደቴ አከብራለሁ